ጌጤ ነነግ ዋናው ወንጀለኛ አምጣል ካሱ ሆባ ሄንፌ ሃንቁ ካሱ እሱ ያኛው ነው ምናወራው ነገር አለ እና እስካሁን ድረስ ለኔ ምንም መናገር የምፈልገው ነገር የለም እንደዚህ ለምን እኔ ምንም ማቀው ነገር የለም ከደመኑ ጽዩ ነኝ እስኮሪስ በለ ምንም ወንጀል ነገር ይሰራው ታው በቃ ይበቃል ሊል ነው ያልካል ይኸውልህ ግድግዳው ነው ወደ ግራሱ ወደ ቀኝ ዙ ከላይ ምን ይላል አንብብልኛ ምን ይላል እሱን ስትገረፍ ታወራዋለህ ስሚኝ ሴትዮ ረጋ በይና ስሚኝ አንዴ ጦርጳጠስን ጣቁጥስን ፊቀደስና ምንድነው የሚቀባጥረው አይደለም ቆይ ስሚኝ ሶሚጎስ ዝም በል ማንበብ ትችላለህ በቃ ወደ ቀኝ ዙር ወደ ግራ ዙር ከላይ ምን ይላል አንብብልኛ ምን ይላል እሱን ስትገረፍ ታወራዋለህ ፈራገጥ ስትገረፍ ታወራዋለህ ስትለጠለጥ ታወራዋለህ ስትገረፍ ታወራዋለህ ና አታልቅስ አንተ አንብብልኝ ዝም ብለህ እሱን ይላል 41 ቁጥር 51 ቁጥር 68 ቁጥር ጫማ ሲገባል አንብብልኛ ምን ይላል ወይኔ ስትገረፍ ታወራዋለህ እስረኞች እስቲ አንድ ላይ እንዘፍናለን በሏ ዱላ give me more ለገባው ነው አለው ደብሮኝ አለው Hello, what day? ምን አይነት ድምጽ ነው ወጣው?
Flashkiiddo on the track, boy.